አስተማሪ የዜማ ፈጣሪ ቀማሪ የጥበብ አራያ ቅዱስ አርያ ሐዋርያ ሀበሻዊ ዜማ መምህር ቅኔ ጥበብ ፈታይ ሊቁ ማህሌታይ ማህሌታይ ሊቁ ቅዱስ ያሬድ ማህሌታይ ተማሪ ነኝ የእውቀት ተከታይ ሊቁ ቅዱስ ያሬድ ማህሌታይ ተማሪ ነኝ የእምነት ተከታይ ምስጋና ከነፍሴ ለነፍስ ምስጋና ይድረሳት ለነፍስ ባወረስከኝ ዜማ ነው ላሞግስ በማይሞተው ስራ ላወድስ ክነት ባልማር እንድቁና ቅስና ቀንቶኝ ባላገኘው ያንተን ቅድስና ደቀ መዝሙሮኜ ሙያ ተከታይ ዘክርሃለ ያሬድ ማህሌታይ ጥበብ አፍሶበት የልብህን ድርሳን ለራሱ መረጠው አምላክ ያንተን ልሳን በዘር ያወረስከን የቅኔ አስመራ ለዛሬም እኛን መሰል ያፈራ ማህሌታይ የፈጠረ ሁሉን በአምሳል አንተን ስላደለ የእውቀት ተቋዳሽ ያረገን አምላክ ይመስገን ይመስገን። ሰላምና ጤና ለእናንተ ተመኘው። ይህ የወራዙ ድምጽ ነው። ዛሬ ማክሰኞ ነው። ሁላችሁም እንደምታውቁት ማክሰኞ ኖቬምበር 2 ላይ ነው የምንገኘው። ኖቬምበር 2 ደግሞ በዚህ በቨርጂኒያ አካባቢ ለሚደረገው እንደዚሁም ደግሞ በኒው ጀርሲ በሌሎችም አካባቢዎች ምርጫዎች አሉ። ግን በጣም በጣም አስፈላጊ የሆነ ብዙ ኢትዮጵያን አሜሪካንስ ኤሪትሪያን አሜሪካንስ ተሳትፈው ጥሩ ውጤት ሊመጣበት የሚችልና ለህብረተሰባችን በዚህ በሀገር አሜሪካ ለምንኖረው ማለት ነው ጠቃሚ የሆኑ ለውጦችን የምናመጣበት ምርጫ እንደሆነ ሰሞኑን ሳቀርብ ቆይቻለሁ። ዛሬም እንደዚሁ ዕለቱ እንዳያልፋችሁ ሪማይንድ ለማድረግ ለማሳሰብ በተለይ ደግሞ በየቤታቸው ሆነው ትራንስፖርቴሽን ለሌላቸው ክላውዲ ላይ ቀኑ ዛሬ እንደ ጉማውማ ነው ዳመና ያለው ነውና ብዙ የትራንስፖርት ችግር ላላቸው ሰዎች ቮለንተር በማድረግ አንዳንዶቻችሁ እንድትንቀሳቀሱ እንደዚሁም ደግሞ የምትፈልጉም ካላችሁ ቬሪ ኢምፖርታንት ሆኖ ማለት ምንም አማራጭ የሌላችሁ ሰዎች
በተለይ በአርሊንግተን አካባቢ በፌርፋክስ አካባቢ አሌክሳንድሪያ አካባቢ ለምትደውሉልን በቀጥታ በምናደርገው ከሌሎች ጋር በምናደርገው ኮኔክሽን ትራንስፖርት እንዲደርሳችሁ እናደርጋለን ማለት ነው። ምርጫው እንዳይጓደል ለማለት ነው ዛሬ ብቅ ያልኩትኝ። ከእናንተ ጋር የምቆየው ቅድስት አቤነዘር ነኝ። እንደምታውቁት እንግዲህ ሁሉም በዛሬው ዕለት ቁጥር ፓወር የሚሆንበት ነው፣ ኃይል የሚሆንበት ነው። እንግዲህ በዚህ ሀገር ማለት ነው በሀገር አሜሪካ ዜግነት ኖራችሁ የዜግነት ግዴታችሁ የውዴታ ግዴታችሁም እንደሆነ እና በምርጫው ላይ እንድትሳተፉ ለማድረግ ለማስታወስ ነው። አብረን እንቆያለን። በዚህ ጉዳዮች ላይ የተሰሩ አንዳንድ ቪዲዮዎች እንደዚሁም ደግሞ ለምንድን ነው እንደዚህ የዚህ አካባቢ ምርጫ በጣም ትኩረት አድርጎ ብዙዎች እንዲሳተፉ እየተደረገ ያለው የሚመልስልን አንዳንድ ቪዲዮዎች እንደዚሁ አዘጋጅቻለሁ። አሁንም ከእናንተ ጋር የምቆየው ቅድስት አቤነዘር ነኝ። ይህንን ቪዲዮ ሼር አድርጉላል። በሚልታ ጽናጽል በገና ለአምላክ ያቀረብከው ምስጋና ሕያው ነው የዝማሬ ቃና ሰማይ ሰማይ ነውና ሰማይ ሰማይ ነውና ሰማይ ሰማይ ነውና ሰማይ ሰማይ ነውና በጥበብ እልፍኝ አዳራሽ በፍቅር ቤተ መቅደስ የዜማ የቅኔው አባት ስም ይዘከር ይወደስ ታሪክ ቢወሳ ባለም ላይ ከሞዛርት ከቤትሆቨን በላይ ታላቅ ነህ የኛ ማህሌታይ ሊቁ ቅዱስ ማህሌታይ አዎ የኛ ማህሌታይ ሊቁ ቅዱስ ማህሌታይ አዎ የኛ ማህሌታይ የፈጠረ ሁሉን በአምሳሉ አንተን ስላደለን የእውቀት ተቋዳሽ ያረገን እግዚአብሔር አምላክ ይመስገን። አምላኬ ልለምን ዛሬ ጽናትን ከያሬድ ተምሬ እንድዘልቅ በጥበብ ጅምሬ ባርከው የሥራዬን ፍሬ ባርከው የሥራዬን ፍሬ ባርከው የሥራ ድምፃዊው ሞገስ ተካ የተጫወተው ነው። ለቅዱስ ያሬድ ማህሌታይ በሚል የተጫወተውን ሙዚቃ ነው የጋበዝኳችሁ። ለማንኛውም ዛሬ መርሃ ግብራችን የሚሆነው ወደ እናንተ የማደርሰው ማለት ነው በዚህ በሀገር አሜሪካ ባለው የገቨርነር እንደዚሁም በዚህ በስቴት ደረጃ ያሉ ምርጫዎች ላይ እንድትሳተፉ ለማድረግ ነው። በዚህ ሀገር ሲቲዝን የሆናችሁና መምረጥ የምትችሉትም ማለት ነው። ቀኑ ማክሰኞ ነው። ማክሰኞ ኖቬምበር 2 ነው ዛሬ። ስለዚህ ዛሬ ምርጫው ከጠዋት ተጀምሯል እስከ 7 ሰዓት ድረስ ይቀጥላል። በእነዚህ ሰዓት ውስጥ ወደ ምርጫው እንድትሄዱ ለማድረግ ጭምር ነው። ማለትም የዚህ ሀገር ዜግነት ያላችሁ ሰዎች፣ ዜግነት የሌላችሁና በጣም በብዙ ነገር የአሜሪካንን ምርጫ የምትጠብቁት ጥሩ ነገር የምትመኙ በተለያየ ነገር በተለይ ከዚህ ቀደም ተናግሬዋለሁ። አንደኛ ነገር ፖዚቲቭ የሆነ ቼንጅን ለማምጣት በኮሚኒቲያችን ውስጥ እንደ ኢሚግራንት ኮሚኒቲ የተሻለ የዜግነት መብት እንዲኖረን እንደዚሁም ደግሞ በኢንሹራንስ ላይ ያሉ በላው ኢንካም ውስጥ የሚኖሩ ትምህርት ቤቶች ማለት አሜሪካን ስንኖር እንደ አሜሪካውያን ነው መኖር ያለብን። ስለዚህ እነዛ ነገሮች ጥሩ በመሆናቸውና ለውጥ እንዲመጣላቸው ለማድረግ የዛሬው ምርጫ መሳተፍ አለብን። ከዛ ባሻገር ደግሞ ቦት የራሶት መብቶትም እንደሆነ መብቶትን ደግሞ ኤክሰርሳይዝ መብቶትን ደግሞ መለማመድ እንዳለቦት። ምክንያቱም በሀገራችን በኖርንበት ሀገር ማለት ነው ቮት ትክክለኛ ምርጫ የለም ብለን ካምፕሌን እናደርጋለን። ያንን ነገር ደግሞ እዚህ መተን እኛ ራሳችን በተሰጠን መብት ራሳችን መቀየር ስንችል ነው እና ጥሩ ዜጋ ምን ሆነው ያንን ማድረግ እንድንችል ነው። እንግዲህ እንደምታውቁት እኔ ቮለንተር የማደርገው በብዛት ለዲሞክራት ፓርቲ ነው። የዲሞክራት ፓርቲ ምክንያቱም
ፖሊሲው ስለሚመቸኝ ማለት ነው። ፖሊሲው የዲሞክራት ፓርቲ ፖሊሲ ለሌላ ነገር ማለት አይደለም። በልጆቻችን በትምህርት ቤት እንደዚሁም ደግሞ በራሳችን እንደ ኢሚግራንት ኮሚኒቲ በስሞል ቢዝነስ በተለያዩ ነገሮች ላይ ያለው አዋጪ የሆነ ስራ ስለሚሰሩ ማለት ነው። እንግዲህ ዛሬ ስለ ፓርቲዎች እንዲህ ነው ብዬ መናገር አልፈልግም፣ ግን እንደዚሁ በዚህ አቅጣጫ ላይ የተደረጉ ኢንተርቪዎች ወደ እናንተ አደርሳለሁኝ። እንግሊዝኛ ቋንቋ ሁላችሁም የምትችሉት ቋንቋ ነው፣ አዲስ አይደለም። ምክንያቱም እዚህ ሀገር ማንም ሰው ሲቲዝን ሲሆን እንግሊዝኛ ቋንቋ መለኪያውን አልፎ ነው ሲቲዝን የሚሆነው። ስለዚህ ይህንን እንድታደምጡ ጋብዛለሁ ማለት ነው። አሁንም ከኔ ጋር ቆዩ። ይህ ቪዲዮ ለብዙዎች እንዲደርስ አድርጉ። በተለይ የዚህ ምርጫ ዋናው ታርጌቱ በዚህ በቨርጂኒያ ያለው ገቨርነር እንደገና እንዲቀጥል ለማድረግ እንደዚሁም ደግሞ በኒው ጀርሲም እንደዚሁ የዲሞክራት ፓርቲ ምርጫ አለና እሱንም እንደዚሁ በዛው አካባቢ የምትኖሩ ኢትዮጵያን አሜሪካን እንደዚሁ ሜዲቴሪያን አሜሪካኖች ገብታችሁ እንድትሳተፉ ማለት ነው። በዚህ ሀገር አንዳንድ የወታደርነት ስራ የሚሰሩ የቤተክርስቲያንን ከለላ አድርገው የሚቀርቡ ሚዲያዎች ላይ የሚቀርቡ ነገሮች አሉ። እንደነዛ ሰዎች ወርዶ መነጋገር ትንሽ ይከብዳል። ግን በዛም ላይ በተለያየ ሰዎችን ካንፊውዝድ ያደረጉ ነገሮች ስለቀረቡ እነሱም ላይ ትንሽ ነገር ላለው ማለት ነው። ምክንያቱም እውነታውን ማወቅ ስላለበት ሰው በእውነተኛ መንገድ መሄድ ስላለበት ነው። ለማንኛውም ይሄን ቪዲዮ ልጋብዛችሁና ወደ እናንተ መለሳለሁ። ከእናንተ ጋር የምቆየው ቅድስት አቤነዘር ነኝ። ሰላም። Okay, let's imagine Stacey Abrams is running for governor right now. In the way that Terry McAuliffe is running for governor right now as a Democrat. We are watching the Democrats in Washington struggle amongst themselves to come to an agreement on legislation. That struggle is very public. It can look messy to voters in Virginia in this campaign. What would you want what would you want the Democrats to do this week? Would you want them to go along with what Speaker Pelosi wants to do and the president wants to do? Apparently they're going to ask the Democrats to do this tomorrow in the House, and that is vote for, in the House of Representatives, the already passed bipartisan infrastructure bill from the Senate, so they can this week, Thursday or Friday, have a celebration of a big legislative achievement on infrastructure. Would you want that in your campaign for governor? Would it be meaningful in a campaign for governor at this point? Lawrence, you are an extraordinary interviewer, but that's the wrong question. We should be making policy decisions based on what's best for our people. And that's why Terry McAuliffe is running for governor. That's why Phil Murphy is running for governor in New Jersey. These are two people who have watched what happens when bad leadership is in Washington, D.C., and when good leadership is in Washington, D.C. And what Terry McAuliffe is willing to do, what he has pledged to do, is continue the good work that he started as governor and that was continued by Ralph Northam, to protect Medicaid expansion, which Glenn Youngkin called sad. He's willing to protect families, ensuring that they have access to a vaccine. And he's willing to protect democracy by making sure that every Virginian who wants to vote can cast a ballot instead of questioning the legitimacy of an election. And let's be very clear. Terry McAuliffe believes in democracy. He has stood up for voting rights and for the expansion of voting. What he rejects is voter fraud, this notion that people who aren't allowed to vote were doing so. He wants every person who's eligible to be able to cast a ballot. And so what I would do if I were in Washington, D.C., is show America who Democrats are. We should vote for the Build Back Better plan. We should vote for infrastructure because we believe in doing right by our people. That's what folks want to see. A lot of the despair and despondency and just frustration that we're hearing, it comes about because people don't care about politics. They care about their lives. They want to know that when they wake up and get ready to get their kids to go to school, when they go to work, when they come home, or if they're still quarantining because they can't take care of their kids any other way because we don't have access to enough teachers or enough bus drivers, they just want things to work. Government can't fix every problem, but it can help. And we want to see leaders who want to help. And that's who Terry McAuliffe is. That's who Phil Murphy is. That's who Joe Biden is. And I believe that's who the Democratic senators and and Congress people are. As a state legislator, I always go back to states. But we know that our leaders are there.
And if they want to do right by America, if they want to show that we are willing to fight for a fair America, they'll vote for a plan that will actually serve as many Americans as we can. And I'm just proud of what Fair Fight has done in a small way to show Americans that we are standing with them. From Georgia to Mississippi and Alabama, Louisiana and Arizona, we bought up the debt we could because we want them to know they're not alone. And we've got a 7-figure ad plan out there to tell people that Medicaid expansion is one of the ways we serve our fellow citizens, and that's what we want to see happen. So President Biden went to Virginia, just went across the river to Arlington, Virginia last night. He taunted Donald Trump publicly, basically saying Donald Trump's afraid to come to Virginia because that will actually hurt the Republican candidate in Virginia. And then today, Donald Trump said, well, OK, he took the bait. OK, I'm coming. Terry McAuliffe with Joy Reid earlier tonight on this network said, great, Donald Trump is coming to Virginia. That will help. Did Donald Trump actually end up helping the Democratic candidates in Georgia when he went to campaign in Georgia? Absolutely. He did an amazing job of reminding Georgians of why we were ready to push him out of office and make certain that Joe Biden, when he became president, had the help he needed from Senators Ossoff and Warnock. Donald Trump is a remarkable example of what happens when the wrong people get elected, when people who don't care about Americans take office. And I think that if he wants to come and visit Virginia, I've been there twice now in the last few weeks. If he wants to come and remind folks that Glenn Youngkin is just a miniaturization of his bad plans for Virginia, then I hope he shows up. But more importantly, I hope voters in Virginia show up, that they take advantage of these last few days of early voting. 800,000 Virginians have voted already. I think that's 4 times more than voted 4 years ago. But we need even more of you to show up and vote for the future and vote for Terry McAuliffe, Hala Ayala, and Mark Herring, and vote all the way down the ballot for your delegates, because we need a strong state legislature to support the work that Terry McAuliffe is going to do to lead the state. እንግዲህ እንደሰማችሁት ነው። ይህ ምርጫ ምን ያህል አስፈላጊና ሁሉም ሰው ሊሳተፍበት እንደሚገባ ምን ማለት እንደሆነ በዚህ በስቴት ደረጃ እንደዚሁም ደግሞ በትክክል የገቨርነር ምርጫ በዚህ በስቴት ውስጥ ለምንኖረው የትምህርት፣ የጤና ኢንሹራንስ እንደዚሁም ደግሞ የሃውሲንግ የሎ ኢንካም ጀምሮ ማለት ነው ሃውሲንግ ላይ እንደዚሁም ኢንቫይሮንመንት ላይክ የአካባቢ ሁኔታዎች ላይ ትራንስፖርቴሽን ላይ እንደዚህ አይነት ነገሮች ላይ የሚሰራ ነው ፖሊሲው የሚሆነው ወይም ደግሞ የሚተገበረው። ግን ከዛ አልፎ ደግሞ የሚመረጡት ገቨርነር በአገሪቷ በዋናው መድረክ ላይም ዲሞክራትን ይዘው ስለሚገቡ የራሳቸው ድምጽ ይኖራቸዋል ማለት ነው። ግን ከዛ ባሻገር ዋናው ነገር ምንድነው? በዚህ ሀገር ለምንኖር ሰዎች እናቶች ሲኒየር ሲቲዝንስ የሆናችሁ በሎ ኢንካም መንግስት የሚሸፍንላችሁ ሶሻል ሴኩሪቲ እንደዚሁም ደግሞ በእገዛ ማለት ነው SSI የምታገኙ የጤና ኢንሹራንስ በነፃ የጤና ኢንሹራንስ ያላችሁ እንደዚሁም ደግሞ በመኖሩበት አካባቢ የኢንቫይሮንመንት ላይክ ትንንሽ ኢንቫይሮንመንቱ የሚስተካከልበት ሴኩሪቲው የሚስተካከልበት ነገር የሚኖራችሁ በአጠቃላይ በዚህ ጉዳይ ላይ በጣም ፎከስ ተደርጎ መሰራት ያለበት ነገር ስለሆነ ጠቃሚውን የሆነውን ፓርቲ የምንመርጥበት ግዴታ ይሆናል ማለት ነው። ይሄም ማለት በዚህ ምርጫ በጣም ጥሩ ቁጥር እንዲያገኙ ሁላችንም ቮለንተሪ እያደረግን የምንገኘው ሰዎች ማለት ነው ዲሞክራት ፓርቲን እንዲመረጥ ነው። ስለዚህ ባካችሁ ወጣችሁ ለመምረጥ ራሳችሁን ዝግጁ አድርጉ። እንደዚህ አይነት ነገሮች እንደ እድል መቆጠር አለባቸው። ምክንያቱም ድምፁ መሰማት ከማይችል ህብረተሰብ ውስጥ የሚወጣ ነው። በዚህ ሀገር ደግሞ ወጥተን ድምጻችንን አሰምተን ድምጻችን ለውጥ እንደሚያመጣ ማመን አለብን ማለት ነው። የገቨርነሩ ማለት ዲሞክራትን ወክለው የሚወዳደሩት ማከፍረን እሳቸውን መምረጥ ግድ ይለናል ማለት ነው። በጣም ይከብዳል በዚህ ጊዜ
ሰውን እንደኔ ይሄን መምረጥ አለብህ ወይም ይሄን መምረጥ አለብህ ብሎ መናገር ትንሽ ይከብዳል። ግን ይሄንን ፕሮግራም እንድሰራ የተገደድኩበት ዋናው ነገር እንደምታውቁት ቅድም ብያችኋለሁ በተለያዩ ሚዲያዎች ላይ ያልሆነ ስም ያልሆነ ነገር ስለሚሰጥ ነው በኮሚኒቲ ውስጥ ማለት ነው። ማለትም እነዚህ ኮሚኒቲዎች ማለት ስለ ኢትዮጵያ ኮሚኒቲ ወጥተው የሚናገሩ ሰዎች ለኢትዮጵያ ህብረተሰብ በአሜሪካ ሀገር የሚኖሩ ሰዎች በሶሻል ሰርቪሱ ላይ ምንም አይነት አስተዋጽኦ የሌላቸው እዚህ ሀገር ተቀምጠው የኢትዮጵያን ፖለቲካ ብቻ እያራመዱና ሰውን መንገዱን ጋይድ አድርገው ያልሄዱ ሰዎች ሀገራችን ዛሬ ላለችበት ትልቅ ውጥንቅጥ የዳረጉ ሰዎች ዛሬም በአሜሪካን ሀገር ሰውን ማለት የተዛባ መረጃ እንዲያገኝና የተዛባ ነገር እንዲኖረው በማድረግ ለራሱ ለመብቱ እንዳይሆን የሚያርጉ አቅጣጫዎች የሚያስይዙ ሰዎች ስላሉ ነው እኔ ዛሬ ወጥቼ የምናገረው ይሄንን። ምክንያቱም ለምንድን ነው በዚህ ሀገር ሰው የራሱን መብት የራሱን ሁኔታ የራሱን መንገድ ይዞ ቆሞ የሚጠቅመኝ ምንድን ነው ብሎ እንዲያገናዘብ አይደለም የሚያደርጉት። አይ በጣም በሚያሳፍር ሁኔታ ዛሬ ቪዲዮውን ቆርጬ ላቀርበው ካልክ በኋላ ለምን አቀርበዋለሁ ብዬ ነው የተወኩት። በጣም በሚያሳፍር ሁኔታ የአሜሪካ ዜጋ አይደለሁም፣ የአሜሪካ ዜግነት የለኝም፣ ቤተሰቦቼ የአሜሪካ ዜጋ ናቸው። እናም እኚህ የሚመረጡት ገቨርነር ዲሞክራትን ወክለው የሚመረጡት ገቨርነር ለቨርጂኒያ በጣም ጥሩ ፖሊሲ ያላቸው እኔ እንደገና ብወለድ እንኳን ሪፐብሊካን አልሆንም። የሰማችሁኝ ነው። እኔ እንደገና ብወለድ እንኳን ሪፐብሊካን አልሆንም። እኚህ ደግሞ የሚመረጡት አሁን የሚወዳደሩት ዲሞክራትን ወክለው የሚወዳደሩት ሰው በጣም ለቨርጂኒያ ትልቅ ፖሊሲ ያላቸው ለቨርጂኒያ በጣም ጥሩ ይሰራሉ፣ ግን መመረጥ የለባቸው ብሎ የሚናገር ጭንቅላት ያለው ሰው ነው ብሎ መገመት በጣም ከባድ ነው። በጣም ሰዎች ሰውነታቸውን እየዘነጉ ያሉበት ደረጃ ላይ ነው ነው። እኚህ ሰው ለቨርጂኒያ መስራት ይችላሉ። በጣም ጥሩ ፖሊስ አላቸው። እኔ የአሜሪካ ሲቲዝን አይደለሁም፣ ቤተሰቦቼ ናቸው የአሜሪካ ሲቲዝን። ለቤተሰቦቼ ፖሊሲያቸው እጅግ በጣም ጥሩ ነው። ለኮሚኒቲው እጅግ በጣም ጥሩ ፖሊሲ ያላቸው የሚመረጡት ሰው ነገር ግን እንዳትመርጧቸው። እንዴት እንደዚህ አይነት ንግግር! እስቲ ቪዲዮውን ሄዳችሁ ማለት እነዚህ ፖለቲካ የሚሰሩ ቸርቾች አሉ፣ እነሱ ጋር ሄዳችሁ ቪዲዮ ማየት ትችላላችሁ ምን ብለው ካምፔን እንደሚያደርጉ። የኢትዮጵያን ፖለቲካ እንደዚህ እኛ ያልነው ብቻ መሆን አለበት በሚል ህብረተሰብን ባዛባ መንገድ አቅጣጫ እንደሄዱ ሆኖ ዛሬ ሁሉም ምስቅልቅልቅል ያለ ነገር ውስጥ ገብተናል። እንደገና ደግሞ ህብረተሰቡን የማያቅ ሶሻል ሰርቪስ አሜሪካ ውስጥ የማያቅ ስለ ሶሻል ሰርቪስ ግድ የማይለው ኢሚግራንቱ ምንድን ነው የሚያገኘው? ኢንሹራንስ እንዴት ነው የሚያገኘው? እንዴት ነው የሚረዳው? ልጆች ትምህርት ቤት የሚማሩት ፐብሊክ ስኩል እንዴት ነው? ትራንስፖርቴሽን ከበራቸው ላይ መጥቶ የሚወስዳቸው እንዴት ነው? እንዲህ ብሎ የማያቅ ሰው ሲጀመር ስለ አሜሪካ ህብረተሰብ ለመናገር አሜሪካ ውስጥ ስለሚኖረው ኢሚግራንት ለመናገር ምንም ብቃት የለውም። የኢትዮጵያ ፖለቲካ ውስጥ መለፍለፍ፣ የኢትዮጵያ ፖለቲካ ውስጥ መሳተፍ፣ የኢትዮጵያ ፖለቲካ አውቃለሁ ብሎ መሽቀርቀር በአሜሪካ ፖለቲካ ውስጥ ምንም ቫልዩ ሊያሰጥ አይችልም። እንደዚህ የሚሉ ሰዎች እኮ ቢያንስ ገቨርነር ወይም ደግሞ ሴኔተር ፈልገው የሚያናግሩት እኮ ስለ ኢትዮጵያ ፖለቲካ ማውራት ሲኖርባቸው ብቻ ነው። እውነት ከተነጋገርን እዚህ የሚኖረው ዲሰብሊቲ ላይክ አካል ጉዳት ያለው ህብረተሰብ፣ እዚህ የሚኖሩት አዛውንቶች፣ እዚህ የሚኖረው የመጣው አዲስ የመጣው ሰው ኢንሹራንስ የማያገኘው ሰው ነው ሊቆጨን ሊያንገበግበን የሚገባው እኮ መጀመሪያ። እዚህ ያለውን የሚመጣውን ሰው አቢዩዝ እያደረግን እዚህ የሚያገኘውን ሰው ይሄን ሁሉ ነገር ገቨርነሩ መስራት ይችላሉ። ገቨርነሩ ይሄን ሁሉ ነገር ማድረግ ይችላሉ። ግን እንዳትመርጧቸው እንዴት ይባላል? ከኢትዮጵያ ፖለቲካ ጋር ቆሙም እንዴት ይባላል? የኢትዮጵያ ፖለቲካ እኮ እናንተ በምትሄዱበት አቅጣጫ ስለሚሄድ ነው። አሜሪካ በኢትዮጵያ ፖለቲካ ውስጥ ያላት አቋም ሰው አትግደሉ ነው፣ ሰው አትጨፍጭፉ ነው የአሜሪካ አቋም። ያም
በቃላት የተደረገ ነው እንጂ ምንም አሜሪካ አክት ያደረገችው ነገር የለም በአገሪቷ ላይ። ሰው ግን መሞት የለበትም ነው የአሜሪካ አቋም። እና እኔ አሜሪካ አይደለሁም ደግሞዋለሁ፣ እኔ አሜሪካዊ አይደለሁም። ቤተሰቦቼ አሜሪካውያን ናቸው። ሲጀመር የአሜሪካ ያለመሆኑን ያን ሰው ራሱ ለምን እንደሚናገር አይገባኝም። አሜሪካዊ አይደለሁም ብሎ ስለ አሜሪካ ፖለቲካ መፈትፈት ራሱ አይቻልም፣ ነውር ነው። እና መታመን ከከንፈር ነው የሚቀድመው። ማለት መታመናችን በአንደበታችን ነው እውነተኞች መሆን ያለብን። እኚህ ሰው ለቨርጂኒያ ፖሊሲያቸው እጅግ በጣም ጥሩ ነው። ለህብረተሰቡ እኔ ተመልሼ ብወለድ እንኳን ሪፐብሊካን አልሆንም ብሎ የሚል ግን ገቨርነሩን እንዳትመርጡ የሚል ሰው እብደት ውስጥ ያለ ሰው ነው። እና መንገዴን ስቼ መነጋገር አልፈልግም። እባካችሁ አሜሪካውያን የሆናችሁ ኢትዮጵያውያን በዚህ ጊዜ እንድትመርጡ ግድ ይላል። ምክንያቱም ለምንድን ነው አሁን በጣም ባለፈው ነግሬያቸዋለሁ፣ ማንኛውም ሰው ሲመርጥ ሪከርድ ይደረጋል እና we don't know ነገ ምን አይነት ህጎች እንደሚመጡ አናውቅም። እና ሪከርድ ይደረጋል። በስንት ዓመተ ምህረት መርጣል፣ በስንት ዓመተ ምህረት አልመረጥክም እንደ አሜሪካዊ ማለት ነው። ስለዚህ አቋማችሁን አስተካክላችሁ ምርጫውን ማድረግ ጥሩ ነው። የማስፈራረት ምናምን ነገርም አይደለም፣ ግን ግዴታ ነው። ይሄ ምርጫ ዛሬ እንድንመርጥ የደረስንበት ቦታ ላይ የደረስነው ብዙዎች ሞተው ነው፣ ብዙዎች ተጋድለው ነው። እመለሳለሁ። Lalgaloto, galang finfinne maase. Lalgaloto, sinaka jalala lalgaloto. Waliram faganu lalgaloto, janu fagese. Lalgaloto, gulalen kantu fa lalgaloto. Garam pichu turi lalgaloto, galang finfinne maase. Lalgaloto, sinaka jalala lalgaloto. Waliram faganu lalgaloto janu fagese. Digani gara sana gara digamu male nu basan adam bane nu adam male soreti ada sore irpani rabu sakabay sekani sesekani kan gargar nu bata anjarai. Kotiyoona bandida yaadida harkoota keessa ogalaaleetiya qorra baraan dadhabe morma kee jalattanneessa ogalaaleetiya sululta looniin tiksu darabaatti galchiidha ogalaaleetiya yooman dhufeesi akka ansirraa fagoon jira maalan jira maalan jira yaga yaani maalan jira caccabsee na nyaatee jira anin jiru wadi anin jiru yaga anin jiru kutee na nyaatee jira kotee nami ciisanii darbatee yaga kotee nami ciisanii darbatee rafeen buluu namni waa morma abdatee yaga maalan jira caccabsee na nyaatee jira. አጫሩን እናመሰግነዋለን። ነፍሱን በገነት ያኑርልን። ሙዚቃ ኪነ ጥበብ ተሰርቶ ካለፈ በኋላ ብዙ ጊዜ የመኖር ስምንም የመመንዘር ባህሪ አለው። ስለዚህ የሙዚቀኞቻችንን ከልብ እናመሰግናለን። ለማንኛውም
በዛሬው ዕለት ምርጫው እንደሆነና እንደዚሁም ደግሞ ሁላችሁም በዚህ ሀገር የምትኖሩ በተለይ በቨርጂኒያ የምትኖሩ ሰዎች ዛሬ ቮት እንድታደርጉ ለማድረግ ነው ይህ ፕሮግራም ዛሬ የተዘጋጀው። የትራንስፖርቴሽን አገልግሎት ለምትፈልጉ መደወል ትችላላችሁ። ስልኬን እዚህ ላይ ያደርግላችኋለሁ። በቨርጂኒያ ውስጥ ማለት አርሊንግተን፣ ፌርፋክስ እና አሌክሳንደር ያላላችሁ ማለት ነው። ሌሎች ስልኮች እንሰጣችኋለሁኝ ትራንስፖርቴሽን ችግር ላለባችሁ ማለት ነው። በሶሻል ሚዲያ ላይ ኮሜንቱ ላይም ጽፋችሁ ትራንስፖርት የምታገኙበትን ነገር ማግኘት ትችላላችሁ። በዚህ ላይ የተዛባ መረጃ ደርሷችሁ ይህንን ምርጫ አልመርጥም ጥቅም የለውም ለኔ ያላችሁ ያላችሁ ሰዎች ካላችሁ ከዚህ አስተሳሰባችሁ እንድትወጡ ለማለት እፈልጋለሁኝ። ምርጫው ማለት የኔ ስም የኔ ቁጥር ሄዶ ምንም ነገር አይጠቅምም የሚል አመለካከትም እንዳይኖራችሁ ጭምር ለማለት ነው። በዛሬው እንግዲህ ይሄንን ጧት ራሱ ገቨርነሩን ጨምሮ ሌሎችም ሰዎች የራሳቸውን መልእክት እያስተላለፉ ነው። ምርጫው ዛሬ እንደሆነ ሁላችሁም መምጣችሁ መምረጥ እንዳለባችሁ የሚል በትዊተራቸው ወይም ደግሞ በፌስቡካቸው ላይ አስቀምጠዋል። የሚመረጡት ገቨርነር ማለት ነው። ስለዚህ እንድትመርጡ ነው። እንደዚሁም ደግሞ የኮሚኒቲ ሊደራችን ትላንትና እንግዳችን ነበሩ ዶክተር ፀሐዬ መልእክት ሰምታችኋል። ዶክተር ፀሐዬ ምርጫውን እንደመረጡና ሁላችሁም ምርጫውን መምረጥ እንደሚያዋጣችሁ ጭምር ተናግረዋል ማለት ነው። እባካችሁ እንድትመርጡ ምርጫ very important like በጣም አስፈላጊ ነው። ባልተሰጠን ነገር ላይ ሁልጊዜ ኮምፕሌን ማድረግ አይደለም ያለብን፣ ተገኝተን መርጠን ማየት መቻል አለብን ማለት ነው። እንደ እግዚአብሔር ፈቃድ ገቨርነራችን ይህንን ምርጫ አልፈው ያለውን ማለትም ያለውን መንግስት በማገዝ ደረጃና ቀደም ሲል በቨርጂኒያ በአገሪቷ ውስጥ የነበረው መንግስት እጅግ በጣም ብዙ የተዛቡ ነገሮች አቅርቦ ነበር። ዶናልድ ትራምፕ እንደምታስታውሱት የኚህ የሁለተኛው የሪፐብሊካኑ ተመራጭም እንደሚሉት ከሆነ የእሳቸውን ሀሳብ በእሳቸው ማስቀጠል ነው ራዕያቸው፣ ሀሳባቸው። ስለዚህ ይህ ምርጫ ግዴታ ጥንቃቄ ይጠይቃል ማለት ነው። ይቅርታ፣ ጥንቃቄ ይጠይቃል ማለት ነው። ስለዚህ ሁላችሁም መርጣችሁ ሁላችሁም ወጣችሁ የሚጠቅማችሁን እንድትመርጡ ነው። አሁንም ደጋግሜ ላለሁኝ እሳቸውን የሚቃወሙ ኢትዮጵያውያን እንኳን የሚያስተላልፉት ፕሮግራም ላይ ከሰማችሁት እሳቸው እጅግ በጣም ለዚች ለቨርጂኒያችን እጅግ በጣም ጥሩ የሆነ ስራ እንደሚሰሩ ፖሊሲያቸው እንደሚመቻቸው፣ ነገር ግን እንዳትመርጧቸው ነው የሚሉት። ይሄ በአንድ ራስ ሁለት ምላስ እንደሚባለው ነው። ጥሩ ነገር የሚያደርግ ሰው የማይመረጥበት ምንም ነገር የለም። እንደዚህ አይነት የተዛቡ መረጃዎች ናቸው ሀገራችን ላይ ዛሬ ለደረስንበት ነገር የተደረሰው። ስለዚህ ሀገራችንን የምናምሰው ይበቃል፣ እዚህም ሀገር መተን ሌላ ችግሮች አንፍጠር ነው የምንለው። ፕሬዚደንት ትራምፕን ለምን በዚህ ጉዳይ ላይ ይነሳሉ የሚል የተሰራ ቪዲዮ አለ። እንደዚሁ ጥያቄ የተደረገላቸው የዲሞክራት የናሽናል ዲሞክራቱ ዋና የሆኑትን ኃላፊ የሆኑትን እሳቸውን ከእሳቸው ጋር የተደረገውን ቃለ መጠይቅ አቅርብላችሁና ትንሽ ብለን እንሰነባበታለን። Jamie, this is the first big test for Democrats, but in Virginia and nationwide, why is it that it seems like Democrats continue to just be running against Trump? He's not in office. Well, listen, Stephanie, I wouldn't say this is the first big test. We had to fight back and push back against a recall in California. We got a race in New Jersey right now and Virginia as well. And this is the thing. Donald Trump, if you ask the Republicans, he's still the head of their party. Ronna McDaniel has said that often. We see that in terms of how the Republicans react. And he has endorsed Glenn Youngkin 6 times in this race.
And so his presence is looming still in American politics. And so therefore, it's important that the voters in the Commonwealth of Virginia understand that Youngkin is a Trump acolyte. Sort of harken back to this old past that we've had in this country where there's only there's certain elevated communities. That's what Youngkin represents. And it's important that we educate the voters in the Commonwealth that that's who he is. Trump is a looming threat, but he's not in power. Democrats are. And right now, Democrats have not gotten anything done on infrastructure, voting rights, gun reform, and police reform. How do you get voters energized in Virginia for Democratic ideals, not just against Trump? Well, this is the thing, Stephanie, with all of the issues that you mentioned, those are things that are in progress, right? It's been 9 months since Joe Biden has been president of the United States. And what has he gotten done? He got the American Rescue Plan done. And in and of itself, if you look at the size of that bill and the things that it actually did and accomplished, is nothing short of amazing. I mean, take one aspect of that alone, just the child tax credit. It has cut poverty in childhood poverty by half. Nothing has ever done that in the history of this country, and we were able to get that done. We saved pensions. We got shots in arms. We did so much in that bill, and there's right now, Congress is negotiating on some more big things in order to get done for the American people. So again, you know, this process ain't a fast one. I know we all sort of McDonald's, Burger King mentality where you can just go through the fast drive through and get something done and get it done in a hurry. But that's not how the legislative process works. You got to do the negotiations and move things forward. And we're on the brink of doing just that. So I'm proud of what we've done so far. I know we're going to continue to deliver for the American people moving forward. Are you worried that Democrats overpromised? Because that $3.5 trillion human infrastructure bill had tons of great things in there. But at the end of the day, you're not going to be able to deliver on a lot of it. And base case, even if you only get the $1 trillion bipartisan infrastructure deal, that's a huge win. But at this point, do Democrats feel like it's a win? They were promised a lot more. Well, listen, I think the folks on Main Street, people in the beauticians and in the barbershops, in the end of the day, they just want to see that Congress is working for them. It's trying to get things done. And, you know, you don't always get all that you want all at one time. I mean, you think about what we were trying to accomplish with very slim majorities, Stephanie. I mean, I think back to history and with LBJ and FDR, they had 100+ majorities in the House and, you know, huge majorities in the Senate. And we got a handful, and we are about to accomplish something that has not been seen since that time. And so I think in the end of the day, the American people just want to get things done for them. And we're working on their behalf. On the contrast, there's not much going on with the Republican side. They're trying to hide from the insurrection. They're trying to avoid this and that and block things instead of actually delivering for the American people. So I'm proud of our folks. It ain't easy all the time, but I'm proud of them because they're working on behalf of the American people. ለማንኛውም እንደሰማችሁት ነው። ዞሮ ዞሮ ማንም ተመረጠ ማንም ህዝቡ የሚፈልገው ወርዶ የሚሰራለትን ነው። እንደ ኢሚግራንት ለኢሚግራንቱ የሚያግዘውን ነው። እንደ ስሞል ቢዝነሱን የሚረዳውን የሚያግዘውን ትኩረት የሚሰጠውን ከአነስተኛ ቢዝነስ ታክስ እየወሰዱ የራሳቸውን የባለሀብቶችን ሀብት የሚጠብቀውን አይደለም። ስለዚህ ዞሮ ዞሮ ከታች ወርዶ ሰውን የሚረዳውን ነው የሚፈልገው ሰው ነው። ብዙ የተመለሱ ጥያቄዎች ያሉ ይመስለኛል። እንደ አንድ ሲቲዝን መጠየቅ የሚገባችሁን ነገር የምጠይቁበት ዛሬ ቀኑ ኖቬምበር 2 ነው። ሁላችሁም ወርታችሁ በቨርጂኒያ አካባቢ የምትገኙት ምረጡ እንላለን።
يوسد شرور عطيت فمي دشا يوس رادش ملكام ببابي دش عجو مقدادش ياهو اني سرا مشري تامتا باقر كلا بيت البسم توتا ትንሽ ቃል በትግርኛ እናገራለሁኝ ደቂ ዓደይ ትግርኛ ትሰምዑ ማለት እዩ ናይ ሎሚ ናይ ቨርጂኒያ ምርጫ ንኩሉ ሰብ ብሓደ ወፂኡ ክመርፅዎ ዝግባእ እዩ ምምራፅ በይኑ ከይኮነ ናይቶም እናታትኩም ሶሻል ሚድያ ንሎማዓንቲ ምርጫ ካምፔን ክትገብርሉ ይግባእ እየ ዝኣምን ካብ ዝዓዲ እዚ መንግስቲ ንደልዮ ነገር ምድላይ ከይኮነ ወፂና እውን ናይ ዝዓዲ እዚ መንግስቲ ክንሕግዝ ዝግበአና ግዜ እዩ ክንሕግዝ ማለት ንባዕልና ክንሕግዝ ኣብቱ ዝነበረሉ ዓዲ ከምቱ ዓዲ ነበርቲ ናይቱ ዓዲ ወይ ከዓ ናይቱ ዓዲ ሲቲዝን ከም ዝኾንና መጠን ካምፔን ክንገብር ኣለና ከምቱ ትፈልጥዎ ኣብዚ ዓዲ ካምፔን ዝግበር ዘሎ ወይ ከዓ እቱ ካምፔን ንሪኦ ዘለና ካምፔናት ዝወፁ ዘለው ናይ ዝዓዲ እዚ ገቨርንመንት ብዛዕባ ናይ ኢትዮጵያ ፖለቲካ ኣትዩ እዩ ብምባል እዩ ብዙሓት ሕዚ ከይትመርፁ ቅድሚ ሕዚ ዝገበርናዮ ጌጋ ነይሩ እቱ ዝምረፁ ሰባት ትክዕ እዮም ዝሰርዑ ትክክል እዮም ዝገብሩ ግን ከይትመርፅዎም ምክንያቱስ ምስኣቶም ጠጠው ኢሎም ነይሮም ብዝብል ዝተጋገየ ሓሳብ ማለት እዩ ኣነ ኣሜሪካ ምስ ተጋሩ ጠጠው ኢላ እንታይ ከም ዝገበረት ብስሩ ብዙሕ ዝርድአኒ ነገር ኣይኮነን እንታይ ኣክሽን ከም ዝገበረት ማለት እዩ ግን ዝኾነ ይኹን ናይ ሎሚ ምርጫ ኖቬምበር 2 ሎማዓንቲ ኣብ ቨርጂኒያ ይኹን ኣብ ካልኦት ስቴታት ዝካየድ ዘሎ ምርጫ እንድሕር ኣሎ ናይ ግድን ፕሮሞት ክንገብሮ ናይ ግድን ክንሕግዝ ናይ ግድን ሶሻል ሚድያና ነቱ ምርጫ ካምፔን ክገብር ኣለዎ ማለት እዩ ሎሚ ንኮ ተጀሚሩ ኣሎ እስካብ ሰዓት ሓደ ማለት እዩ ወይ ከዓ ሰዓት 7 ናይ ዝዓዲ ይኸይድ እዩ ብዚ ወገን እዚ ቮለንተር ብምግባር ትራንስፖርቴሽን ንሕና ሲቲዝን እንድሕር ዘይኮይንና ሲቲዝን ዝኾኑ ሰባት መሪፅኩም ዶ እቱ ዝመፅእ ዘሎ ናይ ኢሚግሬሽን ኬዝ ዝተኻኸል እዩ ክቕፅል ይገብር እዩ እቱ ስራሕ ዝስራሕ ዘሎ ፅቡቅ እዩ ከምዚ ይኸውን እዩ ካልኦት ከም ዝምስክርሉ ማለት እዩ እቶም ከይትመርፁ ዝብሉ እውን ሰባት ኮይኖም معلوم زمسكرلو وجنالو انت عايز زلو بزعم صبو يسرح immigrant نسيرفيس نسوشيال سيرفيس نسيتيزنز مالت سينيور سيتيزنز ن بيت تمرتين environment زخلو بدن بيسرح از منغستي زي كان مرصوغن ምክንያቱም ምስደቅ ትግራይ ጠጠው ኢሎም ስለዝኣምኑ እዮም እዚ ዝተጋገየ ኣብ ኢትዮጵያ ዘሎ ፖለቲካ ኣበላሽዮም ናይ ዝዓዲ ፖለቲካ ከበላሹ ስለዝደልዩ ዝገብርዎ ዘለው እዩ ግን ናይ ዝዓዲ ፖለቲካ ብናይ ኢትዮጵያውያን ዝቅጣት ናይ ኢትዮጵያውያን ሕማቅ ዘረባ ዝበላሾ ይኮነን ማዕሉ ተዓዱ ኩሉ ነገር ብሕጊ እዩ ዝኸይድ ስለዚ ኣሜሪካ ኣብ ኢንተርናሽናል ቫልዩ ትገብሮ ናይ ባዕላ ፖሊሲ ኣተካይድ እምበር ንትግራዋይ ነምሓረ ኢላ ትገብሩ ነገር ኣሉ ኢላ ኣምነን ግን ተሓምኑ እንድሕር ኮይንኩም ነዚ ወገን እዚ እቱ ዘሎ ሁኔታት ፕሮሞት ክትገብሩ ክትሕግዙ ይግባእ ኢለ ዝኣምን ሰብ ክገብሮ ዝግባእ ነገር እንድሕር ዘይገብር ኮይኑ ወይ ከዓ ናይ ባዕሉ ጭንቀት ናይ ባዕሉ ፈተና ጥራይ ንካልኦት ዝህብ እንድሕር ኮይኑ እዚ ሰብኣዊነት ኣይኮነን ስለዚ ብሓቂ ንብሓቂ ንቃለስ እንድሕር ኮይና እቱ ዘሎ ሁኔታት ርኢና ክንቃለስ ክንሕግዝ ይግባእ እየ ዝብል ናይ ሎሚ መልእኽተይ እዚዩ ብሰላም ይራኸበና ኣነ ምሳኻትኩም ፅራሕ ቅድስት ኣቤነ ዘሬ ሓሙስ ብመደብ ነጋድራስ ክንራኸብ ኢና ሰላም አጆናታ ግደፉኒ ላቶ መሪር እንልኹናት ፀሊኤ ዓደየ عد جغانو عديه يأغلني لاتو حسم حليف فلاش دريه عديه عد جغانو عديه عد جغانو اسمت كتكدن صلالو أمون عديه
ትግራይ እታስልዮ عمر تنفاسات تخلو أمون عدي تقراي مسلين زبال حزبي تقزعت بلو حلمي حلمي مقزعتي نخيق بلو تاريخ قوازي فقدلو ملكي خوعلو تقراي نبع زفكد يلا زخلو عدي كدفن دأمو خمي دخلو هالالو نهالالي زهزب تقراي زبلالو سلامي بهقي بلالو زعدي زيد ايدي بلالو عقبي عقبي بلالو مسكت زنبلة أجنا تبع حزبي برهاني بو بدالي أزي تبرة فغرب زيحو تطليمو حدا كوين زوفرة لو حزبي كيس سعد قالب سوزي مغلة مسل لو حنا كان من بارو تفلكلة كبلية انبنا عدي كبلية اي برستي كبلية كبلية فتحنا عدي كبلية عود من هزبي كبلية كبلية فتحنا عدي كبلية اي برستي كبلية كبلية علنا تقراي عدي على قلك ولادي تيه حزب مسكت زنبلة حاسب الجيزة كعوة ندو حزب زحازة لب بالجيزة دانيا خون جيزة وقح ندو عين مسحازة حاسب الجيزة كعوة ندو حزب زحازة شيريريريروي سناناناي اي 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 كبلية انبنا عدي كبلية عدي برستي كبلية كبلية فتحنا عدي كبلية عود من هزبي كبلية كبلية فتحنا عدي كبلية عدي برستي كبلية كبلية علنا تقراي عدي على خلق ولادي تيه حزبين عدي البلد أجنا تا حاسب الجيزة كعوة ندو حزب زحازة لب بالجيزة دانيا خون جيزة وقح ندو